የምኖራችሁ የዩቲዩብ ቻናል ተከታታዮች በሙሉ እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። ኤልሳቤት ጥላሁን ነኝ። ለማታውቁኝ ላይክ፣ ሰብስክራይብ፣ ሼር ስለምታደርጉልኝ ከልብ አመሰግናለሁ። አዲሶች ከሆናችሁ ደግሞ ሰብስክራይብ አድርጋችሁ ቤተሰቦቼ እንድትሆኑ። ዛሬ ላይ ደግሞ ቡስቡሳ ልሰራ ነው ማለት ነው። ቡስቡሳ ለመስራት እዚህ ጋር ስኳር አለኝ፣ ጆስ ህንጣ አለኝ፣ እዚህ ጋር ሰምጥ፣ ቫኒላ ግሽጥ አለኝ፣ እዚህ ጋር ኒሻ ዘይት ሚኪን ፓውደር እና እዚህ ጋር እንቁላል አለኝ። ስኳሩን ግማሽ ነው የምናደርገው፣ ግማሽ ጋር ሰሜት ማለት ነው። እዚጋ አሁን ፍርን ለኩሻለሁ፣ ስቶቬን ማለት ነው። የታችኛውን ብቻ ነው በመጀመሪያ የምታበሩት። ግማሹን ነው የምናደርገው። እዚህ ጋር ግማሹን ማስቀመጣችሁ እንዳትረሱ እሺ። ግማሽ ግማሹ ነው የሚደረገው። እንደዚህ ወፈር ብሎልናል። ወፈር ሲል ድስታ እናደርጋለን ማለት ነው። ውስጥ እናደርጋለን። አጠፋለሁ እሳቴን። አሁን ከስር ያስገባሁት በስሎልኛል በደንብ ማለት ነው። አሁን ይሄ የሰራሁትን እለው ላይ ስበታለሁ እንደዚህ።
ቅድም የቀረን አለ፣ እሱን ደግሞ ከላይ እናደርጋለን ማለት ነው። አስገባዋለሁ ማለት ነው። ለ30 ደቂቃ ወይም ለ45 ደቂቃ ይቆያል ፍርን ውስጥ ስቶቭ ውስጥ ማለት ነው። አሁን የታችኛውን ሳይሆን የላይኛውን የቅድሙ የታችኛውን ብቻ ነበር። አሁን የላይኛውን በትንሹ እሳቱን በጣም መቀነስ አለባችሁ፣ በደንብ እንዲበስል ማለት ነው። አሁን በስሎልናል። ከዛ እንደዚህ ማር እናፈስበታል። ከስኳር የተዘጋጀ ማር ነው። ይህን ደግሞ እንዴት እንዳዘጋጀሁት ሌላ ቪዲዮ ሰርች አሳያችኋለሁ። እንደዚህ እዚህ ጋር ወርዳለኝ። ጀሰን እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ። ሲቀዘቅዝ ከፍቼ አሳያችኋለሁ። ይህም ቪዲዮ ከተመቻችሁ ሼር አድርጉልኝ፣ ላይክ አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።